የሳውላ አጠቃላይ ሆስፒታል በ2000 ዓመተ ምህረት የመጀመሪያ ደረጃ ሆስፒታል በመሆን አገልግሎት መስጠት የጀመረ ሲሆን በ2008 ዓመተ ምህረት ደግሞ ወደ አጠቃላይ ሆስፒታልነት አድጓል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ እርስቱ ሆስፒታሉን በጎበኙበት ወቅት ሆስፒታሉ ከ15 ሚሊዮን በላይ ለሚሆኑ የአካባቢው ህብረተሰብና ለአጎራባች ዞን ወረዳዎች ጭምር አገልግሎት እንደሚሰጥ ተገልጿል። በሆስፒታሉ ያለው የኤክስሬ ማሽን ዘመናዊ ያለመሆን፣ በሆስፒታሉ የደም ባንክ አለመኖርና የደም እጥረት እንዲሁም የተሽከርካሪ ችግር እንዲቀረፍላቸው በሆስፒታሉ በኩል ተጠይቋል። ሆስፒታሉ ወደ አጠቃላይ ሆስፒታል ሲያድግ የተጀመሩ የማስፋፊያ ግንባታዎች መቆም ሌላው በሆስፒታሉ በኩል የተነሳ ችግር ነው። ማስፋፊያ ግንባታዎች ወደ 27 ሚሊዮን ብር 2009 ላይ የተጀመሩ ማስፋፊያ ግንባታዎች ያው እስከ ዛሬ ድረስ በተቋራጮች ምክንያት በዚህ በዋጋ ግሽበትና በተቋራጮች ምክንያት የተነሳ ተቋርጦ ለረጅም ሰዓት ቆይቷል። ከምክትል ርዕሰ መስተዳድሩ ጋር በስፍራው የተገኙት የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛ ሆስፒታሉ ነባር በመሆኑ በወቅቱ የገባው የኤክስሬ ማሽን ዛሬ ላይ ወደ ዲጂታል እየተቀየረ በመሆኑ ማሽኑ ሲገኝ ችግሩን ለመፍታት ይሰራል ብለዋል። የሆስፒታሉን የደም እጥረት ችግርን ለመቅረፍ ቢያንስ ሆስፒታሉ ደም የማሰባሰብ ስራ እንዲሰራ ከጤና ሚኒስቴርና ከደም ባንክ ጋር በመነጋገር ችግሩን ለመፍታት እንደሚሰራም ገልጸዋል። የተቋረጠው የማስፋፊያ ግንባታም ወደ ስራ ለማስገባት ሂደቱ ተጀምሯል ብለዋል። በመሰረቱ ያኔ የተጀመረው ወደ 27 ሚሊዮን ለማስጀመር ይሄድ ነው። አሁን በመቆየቱ ወደ 36.7 ሚሊዮን በሚያወጣ ጨረታ ያው አሸናፊ ተለይቷል። መጥቶ ስራውን ይጀምራል። እንኳን ደስ አላችሁ ማለት ፈልጋለሁ። በክልሉ የቆሙ የግንባታ ፕሮጀክቶችን ወደ ስራ ለማስገባት ውሳኔ ካገኙ መካከል የሳውላ አጠቃላይ ሆስፒታል አንዱ መሆኑን የገለጹት የክልሉ ምክትል ርዕሰ መስተዳድር አቶ እርስቱ የሆስፒታሉ የኤክስሬ ማሽን ችግርንም ለመቅረፍ ይሰራል ብለዋል። አንዱ ዘንድሮ ያልነው የቆሙ ፕሮጀክቶች እናስጀምር ብለን አንዱ እርምጃ ከተወሰደ ውሳኔ ከተላለፈባቸው ስራዎች አንዱ የአሁኑ ፕሮጀክት ነው። በዛው መሰረት ጨረታ ወጥቶ አሸናፊ ተለይቷል። አሁንም ጨረታ አሸናፊ መለየቱ ብቻ ዋስትና ስለማይሰጥ በፍጥነት ወደ ግንባታ እንዲሸጋገር ድጋፍና ክትትል የሚደረግበት ሁኔታ ይኖራል። የኤክስሬ ማሽኑ በተቻለ መጠን ገበያ ላይ ማግኘት ከቻልን እንሞክራለን። ያው ቢሮ ኃላፊው በጀት ከሰጠናቸው ከየትም ያመጡታል። ምክትል ርዕሰ መስተዳድሩ አቶ እርስቱ ይርዳና ሌሎችም የክልሉ ከፍተኛ አመራሮች የሳውላ ፖሊቴክኒክ ኮሌጅንም ጎብኝተዋል። ኮሌጁ በክልሉ ከሚገኙ 14 ፖሊቴክኒክ ኮሌጆች አንዱ ሲሆን በ1995 ዓ.ም በቴክኒክና ሙያ ደረጃ የተቋቋመ ነው። ለስልጠና የሚያስፈልጉ የቁሳቁሶች እጥረት ኮሌጁ በሙሉ አቅሙ እንዳይሰራ እያደረገው እንደሆነም ተገልጿል። አሁን ኮሌጁ ፖሊቴክኒክ አድጓል። እስከ ደረጃ 5 ይሰጣል። ግን ደረጃ 4ና 5 በብዙ ኮርሶች በብዙ ሙያዎች አንሰጥም። ምክንያቱም የማሽን ችግር አለብን። ከዛ ውጭ የሾፕና የክፍል እጥረት አለብን። አሁን ይሄንን ክፍል እንደምታዩት እንደ ክፍልም እንደ ሾፕም እንጠቀማለን። የቴክኒክና ሙያ ተቋማት የሰለጠነ የሰው ኃይልን በማፍራት ትልቅ አስተዋጽኦ እያበረከተ በመሆኑ የማሰልጠኛ ቁሳቁስ ችግርን ለማሟላት እንደሚሰራ ምክትል ርዕሰ መስተዳድሩ አቶ እርስቱ ይርዳ ገልጸዋል። ያልተሟሉ ነገሮች ሊኖሩ ይችላሉ። አይ ቲንክ ብዙ ነገር ዝም ብሎ ወደ ላይም ሳይጠበቅ ብንፈትሻቸው በትንንሽ ገንዘብ ልናሟላቸው የምንችላቸው ናቸው ብዬ አስባለሁ። በቢሮ ሌቭልም ሊታይ ይችላል፣ በማህበረሰብ ደረጃም ሊታይ ይችላል፣ በከተማ ደረጃም በዞን ደረጃም ሊታይ የሚችል ነው። ፈትሿቸውና በጣም ከአቅማችሁ በላይ የሚሆኑት ነገሮች እያሟላናቸው ልንሄድ እንችላለን። ሁለተኛው በክልል ደረጃ ያሉ ተሽከርካሪዎቻችን በጨረታ ከምንሸጣቸው ወደ እነዚህ ተቋማት ማስገባት ይቻላል። በአይነትም ሰፖርት እናደርጋቸዋለን። አንዳንዱ ደግሞ በግዥም ይቀርባል። ያ በግዥም ይቀርበው በትንሽ ገንዘብ እንዳልኩት ዞኑም ሊያደርገው ይችላል፣ እኛ ምን ልናደርገው እንችላለን በቢሮም ደረጃ። ስለዚህ እያሟላን እንሄዳለን።